እንጨት የተሰሩ ስራዎች ናቸው እንጨት ላይ የተሰሩ ስራዎች ናቸው እንደገና እንጨት ተፈልፍለው እንደገና የተቀቡ ናቸው ልክ ካንቫስ ይመስላሉ ግን በጣም የተፈለፈሉና ጥቅቅ ያለ ስራ ናቸው እነዚህ ከሀገራችን ኢትዮጵያ በአብዛኛው እንዲህ አይነት የቤት አሰራር ጭቃሚ ገደቡ ናቸው ይህን የስራ መስክ ለማሳየት በዚህ በመለግስ ያቀረብኩት ከዚህ ከአዲስ አበባ ወጣ ስንል በተለያዩ ክፍለ ሀገሮች እንዲህ አይነት በተለይ የዘመናዊ ቤቶች ይመስላሉ ለኢትዮጵያ ዘመናዊ ቤቶች ይመስላሉ በጭቃ ጭድ እያደረጉ ህይወቱን ለማሳየት የተደረገ ነው እና ይሄኛው ደግሞ በአብዛኛው የኢትዮጵያ በአብዛኛው በግብርና ነው የምትተዳደረው ግብርና ደግሞ ዘመናዊ የሆነ የመሳሪያ እንትን የላትም እና ስለዚህ ሲያረባዩ ነው የሚያሳየው እህሉን እንዴት አድርገው ሲያረባዩ ነው የሚያሳየው እና የአንድ የገበሬን ህይወት የሚያሳይ ነው እነዚህ ሁሉ በእንጨት የተፈለፈሉ ናቸው እና ትንሽ ጊዜ የሚወስዱ ስራዎች ናቸው የአሰራር ይዘቱም ትንሽ ተለቅ ያለ የሚቀረው አሰራር የፎርሞች አሰባበር ይሄኛው ብዙ ታሪካዊ ድንጋዎች አሉበት ታሪካዊ ቦታዎች አሉበት ኢትዮጵያ የባህር አሳዎች ሁሉ እንዳሏት ይሄ ደግሞ ጀግንነቶችን ለማሳየት ጥሩ ናጋሻ ይሄ ጀግናው ፊት ነው ያለው ይቺ እንደ ፀሐይ ነው 13 ወራት የኢትዮጵያ የፀሐይ ብርሃን ይላል ብዙ ጊዜ እንደ ፀሐይ ነው እና የተለያዩ አዋፋቶችም ደግሞ በኢትዮጵያ ውስጥ አሉ ለቱሪዝም ምቹ ነች እና እነዚህም ማጠቃለያ ባንድ ላይ አድርጎ የክብረ በዓል ምን እንደሚመስል ለማሳየት ነው ይህንን ይመስላል My name is Johannes. I'm a self-taught artist. Started painting about 10 years ago. Actually, I started as a child and I've been painting on and off for a couple of years now. My paintings are inspired by experience that I have lived or places I have been. A lot of this comes also from the subconscious, I think. Usually when I start painting, I don't know exactly what I'm going to paint. It's just kind of emotional painting. That's why we have a lot of spaces, not too many people on these paintings. I play with colors, try to play with light as well. And sometimes you can recognize features of the places I have been to, can be Ethiopia, can be Djibouti, or other places. This painting here is called Gojo, and you can see the Gojos and the traditional houses. So I play with the shapes and the colors. Here it's more really from the subconscious, whatever comes to my mind, I put on the canvas. This one piece is called Running Away From Yourself. It's, inspired. I sometimes I paint also inspired by the human condition, how people live, sometimes the difficult conditions of human beings on the planet. So running away from yourself is that sometimes you just live in trouble and you try to find escapes from reality, but still you can't run away from yourself, whatever you try to do. This is more inspired by shapes you can find in places like Djibouti, more like the, I would say, Middle East, Eastern Africa architecture sometimes. Thank you.
ለሞን አስፋው ባላለው የመጣው ከሜርላንድ ነው ስራዎች በ ባውን ሳትይዛቸው የመጣዎቸው ስራዎች አራት ናቸው ፔይንቲንጎች ናቸው አክሊክና ኦይል ነው በካንቨስ ላይ ነው ሰራው እኔ የምሰራው በብዛት ዴይሊ ላይፍ የሆኑ ነገሮችን ነው እንደ የቀን ተቀን እንቅስቃሴ የሆኑትን ነገሮች ነው ፔንት ማድረግ ለምሳሌ እዚህ ጋር የምታየው የሆነች ሴት ናት አንድ ሴት ቁጭ ብላ ፍራፍሬ የምትሸጥ ናት እኔ ያንን ለመግለጽ የሞከርኩት እኔ በምወደው ቀለም እኔ በምወደው መስመር እኔ በምወደው ኮምፖዚሽን እና ስታይል ነው በጣም ፔንት ማድረግ ደስ ይለኛል ወደዚህ ጋር ደግሞ የሚታየው አፍተር ዘ ማስ ነው ያልኩት ከቤተክርስቲያን መልስ እንደማለት ነው ሴቶች ናቸው ኢምፕሬሽኒስቲክ የሆነ ፔንት ነው እና እዚህ ኢትዮጵያ ላይ በመሳተፌ ደስ ብሎኛል በተለይ አሁን እዚህ ጋር የጀመርኳቸው ስራዎች አሁን የቅርብ ጊዜ ስራዎች ናቸው እነዚህ ደግሞ ወደ ሀረር አካባቢ ያሉትን ሴቶችን ነው ለመግለጽ የሞከርኩት እና እነሱ ጋር በሚሄድበት ሰዓት የልብሳቸው ላይ እጃቸው ላይ የሚጠቀሙት ዲዛይን አምባር ጌጣጌጥ ላይ የሚያደርጉት ነገር እና ፊደሎቻችንን አንድ ላይ አድርጌ የራሴ የሆነ ነገር ኤክስፐሪመንት ለማድረግ እየሞከርኩ ነው እና ይህንን ይመስላል እዚህ በመምጣቴ ደስ ብሎኛል አመሰግናለሁ